ግብጽ ሲያብብ እዚያን ጊዜ በኢትዮጵያ ያለው ክርስትና በጣም ትልቅ ደረጃ ላይ ደርሶ ነበር ማለት ነው። እዚያ ይላሉ አንዳንድ ቦታ ላይ ደግሞ ክርስትናው በተለያየ ምክንያት ይጠፋል። ጣላቶች እነሳሉ አማኞቹን ይገላሉ ያርዳሉ አብያተ ክርስቲያናትን ያቃጥላሉ የቀረው ሰው ፈልሶ ወደ ሌላ ቦታ ይሰደዳል። የባንዳና እንደዚህ ራሱን ለባርነት አሳልፎ የሰጠ ሰው አገሩ የጌታው አገር ነው የራሱ አገር አይደለም ህሊናውን ሽጧል። ስለዚህ ዋናው ነገር እንግዲህ መንግስትና ቤተ ክርስቲያን ከተያዩ እያንዳንዱ ኦርቶዶክሳዊ እያንዳንዱ ክርስቲያን የሌላ ሃይማኖት ሰውም ቢሆን ደግሞ ሁሉም ኢትዮጵያዊ ነው። ኢትዮጵያ እስከሆነ ድረስ የሀገሩ መንግስት የእያንዳንዱ ዜጋ መብትና ክብር የማስጠበቅ ግዴታ አለበት። ቤተክርስቲያን በምድር ያለች የሰማይ አምባሳደር ናት። የሰማይ ኤምባሲ ናት። በምድር ያለች የሰማይ ኤምባሲ ናት። አንድ በፊት የታተሙ እንግዲህ አርቲክሎች አሉኝ። በ44 ወደ44 ላይ የተጻፈ በጎንደር የከተማ አመሰራረት እና የከተማ አወቃቀር እንዲሁም ደግሞ ፊሎሎጂ ጋር በተያያዘ በአጼ ሱስንዮስ ዜና መዋዕል ላይ አንድ ትርጉሙን አስመልክቶ የሰራሁት ኮመንተሪ አለ፣ ሪቪው ነገር። አሁን ደግሞ ታሪክ ዘምድረ ጎንደር የሚል የፒኤችዲን የሰራሁበት ነው። የዛ የምርምር ጽሁፉ በቅርቡ ደግሞ ይታተማልኝ። በጣም ጥሩ። የኢትዮጵያ ቤተክርስቲያንና ኢትዮጵያ ግንኙነታቸው እንግዲህ ወደ ኋላ ኢትዮጵያዊ ጃንደረባ ባኮስ በሐዋርያው ፊልጶስ እንደተጠመቀ ይታወቃል። ይህም በሐዋርያት ስራ ተመዝግቦ የሚገኝ ነገር ነው። እንግዲህ የኢትዮጵያ ጂኦግራፊካሊም በመልክዓ ምድር አቀማመጧ ማለቴ ነው ለኢየሩሳሌም ለቅርብ ናት። ለአካባቢው በቀይ ባህር በዚያኛው በኩል የሚገኙ ሀገራትን ማለት ነው። የእኛም የጥንቱ አወቃቀር የቀይ ባህርን ኦልሞስት እንግዲህ ወደ 1000 ኪሎ ሜትር በላይ በኢትዮጵያ ንጉሠ ነገሥት መንግስት የሚተዳደር ነው የነበረ የዛሬውን አድርገውና እንግዲህ በዚያ ጊዜ እንደነ አዱሊስ የመሰሉ የወደብ ከተሞች ነበሩ። እንደነ አክሱም የነበሩ የማዕከላዊ መንግስት መቀመጫ ነበሩ። ያ ማለት እንግዲህ ኦፊሻሊ ክርስትና የቤተ መንግስትና የአገር ሃይማኖት ሳይሆን በፈረንጅኛው ስቴት ሪሊጂን የሚባለው ማለት ነው ሳይሆን ኢትዮጵያ ውስጥ ብዙ ክርስቲያኖች ነበሩ፣ አብያተ ክርስቲያናትም ነበሩ። እንግዲህ ግሪካውያን ጸሐፍት ይህን መስክረዋል። በአዱሊስና በአክሱም አካባቢ ስለነበረው የክርስትና እንቅስቃሴ ከዚያ በኋላ በ330 ዓመተ ምህረት ከሳቴ ብርሃን አቡነ ሰላማ የመጀመሪያው ሊቀ ጳጳስ እሳቸው እንግዲህ በንጉሠ ነገሥቱ በኢዛና ጊዜ ማለት ነው ክርስትና ወደ ኢትዮጵያ ገብተዋል። ከዚያ እንግዲህ ምንድነው የመንግስት ሃይማኖት ሆነ ማለት ነው እንጂ ከዚያ በፊት ክርስቲያን ኢትዮጵያውያን አልነበሩም ማለት አይደለም። ከዚያ ጊዜ ጀምሮ ወይም ስድስተኛው ክፍለ ዘመን መጀመሪያ፣ አምስተኛው መጨረሻና ስድስተኛው ክፍለ ዘመን መጀመሪያ ድረስ እንቅስቃሴው በጣም ትልቅ እንቅስቃሴ መሰረት ይመጣል ነገር ነበረ። ከዛ በኋላ እንግዲህ እንደነ ቅዱስ ያሬድ አይነት ሰዎች ሲነሱ እንደ ተሰዓቱ ቅዱሳን አይነት አባቶች ከሌላኛው የክርስቲያን አገሮች ሲመጡ ክርስትናም በሶሪያ በፍልስጤም ምድርም በግብጽ ሲያብብ እዚያን ጊዜ በኢትዮጵያ ያለውም ክርስትና በጣም ትልቅ ደረጃ ላይ ደርሶ ነበር ማለት ነው። እንግዲህ ከኢትዮጵያ ቤተክርስቲያን የመንግስት ሃይማኖት ከመሆኑ በፊት ያ ማለት ከአራተኛው ክፍለ ዘመን በፊት በነበረው ምስራቃውያን እምነት ልክ እንደ ይሁዲ እምነት ማለት ነው፣ የአይሁዶች ሃይማኖት ጁዳይዝም፣ ከዛ በተረፈ ደግሞ ያን የማይከተሉ ከሆነ ደግሞ አገር በቀል ሃይማኖቶች ወይም ኢንዲጂኒየስ ሪሊጅንስ የምንላቸው ተከታዮች በብዛት ነበሩ ቤተክርስቲያን ውስጥ። እንዲያውም ንጉሥ ኢዛናም ራሱ እንደዚህ አዶር የሚያደርጋቸው ከክርስትና በፊት ሳንቲሞቹ የሳንቲም እንደ አንድ የታሪክ መረጃ ካየናቸው ሳንቲሞቹን
የኑ ከክርስትና መቀበል በፊትና በኋላ የነበረው ነገር በደም ያስረዱናል ሰውዩ ንጉሱ ክርስትናን ሳይቀበል ሳንቲሙ ላይ የሰፈሩት የእምነት ምልክቶች ወይም ሱሞች ሊሮች ነበሩ ከክርስትና በኋላ ደግሞ መስቀልን ምልክት አድርጎ የእንትን የመንግስታይ ማነስ መሆኑን ዲክሌር አድርጓል ማለት ነው ሱም ስለተቀበለው እንግዲህ ከዚያ ጊዜ ጀምሮ ኢትዮጵያ ቤተክርስቲያን ህግን በመቅረጽ በማስተማር ፊደሉን ነጠላ ፊደል ብቻ ነበር ግዕዙ ብቻ ነበር የነበረው እንግዲህ አናባቢ በሰባት ድምጽ አናባቢ አበጅቶ በግዕዝ ያሉትን እንግዲህ አበገደ ብሎ የሚወርደውን ራሱን እንግዲህ ወደ አቡጊዳ ማለት ነው ተናባቢዎች ሲኖሩ እንደዛ አይነት ነገር መጣ እንግዲህ ቋንቋው ማደገ ማለት ነው የውጭ ሀገር ቋንቋዎች አሉ የኛ እንደኛ ክርስቲያን የሆኑ ሀገሮች የሚጽፉትን ታሪክ ገድላት ያሰ የትምህርት መጽሐፍት ሌሎችን በሙሉ ያመጡ የሚተረጉሙ ክርስቲያን አባቶች ነበሩ በዚህ የተነሳ እንግዲህ ከሶሪያ የነቅዱስ ኤፍሬም መጽሐፍት መጥቷል እንደ ውዳሴ ማርያም ቅዳሴ ማርያም አይነት ነገር ማለት ነው ከግብጽም የመጡ አሉ እንግዲህ ስንክሳሩ እንደ ግብረ ሕማማት ሌሎች መጽሐፍት ሌሎች አሃት ቤተክርስቲያናት የሚጠቀሙባቸው ማለት ሲመጡ በእኛ ሰዎች ነው የተረጎሙት ያን ደግሞ መተርጎምና ማስቀመጥ ብቻ ሳይሆን ዜማውንም ትምህርቱንም አስተማሪ ይጠይቃል በየጊዜውም ያንድምታ ነገር እየተስፋፋ ሂዷል ከክርስትና መጀመሪያ ጀምሮ ማለት ነው እንግዲህ መጽሐፍ ቅዱስ ትምህርት ነበር ከዚያ በኋላ አንድምታ እየሰፋ ዜማውም እየተስፋፋ ሲመጣ ይሄ ሁሉ የምናስተምርበት ወይም ቤተክርስቲያን የምታስተምርበት የትምህርት ተቋማት ነበሩ ጉባኤዎች ነበሩ ማለት ነው ይሄ ከጥንት ጀምሮ የነበረ ነው ለዚያ ነው ካህን ሲሞት ካህን እየተካ ደብተራ ሲሞት ደብተራ እየተካ የሚመጣውም ትልቅ የትምህርት ተቋም ስለነበር ነው ስለዚህ እነዚህ የትምህርት ተቋማት ደግሞ የሚያስተምሩት የሃይማኖት ትምህርት ብቻ ሳይሆን ህግን ስነ ከዋክብትን ቀመርን ወዘተርፍ የመሳሰሉትን ሌሎቹንም ያስተምራሉ በዚህ የተነሳ እንግዲህ ቤተክርስቲያን የሃይማኖት ብቻ ሳይሆን የጥበብም የትምህርትም ማዕከል ሆና ዘልቃለች ማለት ከጥንት ጀምሮ እንግዲህ እስከ 20ኛው ክፍለ ዘመን አጋማሽ ድረስ በመንግስት መዋቅር ውስጥ ገብተው ፍትህን የሚሰጡ ሰዎች ፍርድን የውጭ ግንኙነትን ሌሎቹን መሰረታዊ ትምህርት የሚያስተምሩት ከቤተክርስቲያን ትምህርት ቀስመው የወጡ ሰዎች ናቸው ማለት ነው ይህን ካየን እንግዲህ ስዕሉንም ሌሎቹንም ነገሮች አብረን ማንሳት እንችላለን ማለት ነው። በዚህ የተነሳ እንግዲህ ሴንትር ኦፍ ኤክሰለንስ በመሆኗ ምክንያት ከቤተ መንግስት ጋር በከፍተኛ ሁኔታ የተቆራኘች ነበረች ማለት ነው። ነገስታቱም ወደዚያ ሲወጡ ጦረኝነት ማወቅ ብቻ ሳይሆን ትምህርትን ህግም ማወቅ ነበረባቸውና በቤተ ክርስቲያን ውስጥ ያልፋሉ ማለት ነው። በዚህም የተነሳ ግንኙነቱ እጅግ የጠበቀ ሆኖ ቀጥሏል። ከሶስተኛ ከአራተኛው ክፍለ ዘመን 330 እንግዲህ እስከ መጨረሻው ንጉሰ ነገስት ቀዳማዊ አጼ ኃይለ ሥላሴ ድረስ ዘልቋል ማለት ነው። ሁሉም የቤተክርስቲያን ትምህርት አላቸው። ወታደራዊ ሳይንስ ያውቃሉ። ወይም ጦረኝነት፣ ፈረስ ግልቢያ ሊሆን ይችላል፣ ጦር መመከት፣ ሰይፎ ዘተረፈ። አንድ ንጉስ ከመሆኑ በፊት ሊያልፍባቸው የሚገባ ትምህርቶች አሉ። የቤተ መንግስትም የህግም የአስተዳደርም እንግዲህ እያዩ በአብሮ መምህሮቻቸው ጋር እየተማሩ ከሚያድጉት በተጨማሪ በዚህ ውስጥ ማለፍ አለባቸው እና በዚህ የተነሳ የጠበቀ ግንኙነት ነበራቸው ማለት ነው። በጣም ጥሩ ጥያቄ ነው። ይሄን ነገር ግን በጥንቃቄ ማየት አለብን። የቤተ ክርስቲያን ተልእኮ ፖለቲካዊ ተልእኮ አይደለም። እዚህ ላይ ጥንቃቄ ያስፈልጋል። ምንድነው ቤተ ክርስቲያንና ቤተ መንግስት እንዲህ አይነት አንድ አይነት ገጽታ ነበራቸው ማለት ነገስታቱ ክርስቲያኖች ናቸው። እርግጥ ነው ክርስትና ሃይማኖት በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንግስት ሃይማኖት ነው ነበር በጊዜው። ልክ ነው። ይሄ ማለት ግን እያንዳንዱ ካህን፣ እያንዳንዱ ባህታዊ፣ እያንዳንዱ ሐዋሪ አባት ተልእኮ ወይም አገልግሎት ቀጥታ በቤተ መንግስት ይታዘዛል ማለት አይደለም። አባቶች ይነሳሉ። ገዳማውያን አባቶች አንድ ሰው ባልሰፈረበት ቦታ ሄደው ገዳም መስርተው ከሰው ተገለው ይኖራሉ። አንዳንዶቹ ደግሞ ክርስትና ባልተሰበከበት ቦታ እየዞሩ ይሰብካሉ። ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም ቢሆን እየሄዱ የክርስትናን አስተምሮት እነሱም ተምረው አስተምረው የሚመጡበት እንትን አለ። ቅዱሳን መካናትን ተሳልሞ የሚመጡበት ሁናቴ አለ። ከዛ ውጭ ደግሞ አገር ውስጥም ሆኖ በንጉሰ ነገስቱ ግዛት ውስጥም ሆነው ክርስትና ያልተሰበከበት አካባቢ ላይ እየሄዱ ክርስትናን ይሰብካሉ፣ ያስተምራሉ። ካስተማሩ በኋላ ግን አስተምሮ መምጣት አይደለም።
እዚያው አካይ ሆኖ ክርስቲያን ልጆቻቸውን ያጠምቋቸውን እየተከታተሉ ከዚያ በኋላ ደግሞ የግድ ካህን ማፍራት አለባቸው አስተምህሮ እንዲቀጥል ክርስቲናው በዚያ አካባቢ ዘላቂ ሆኖ እንዲቀጥል ደብር መተከል አለበት አብያተ ክርስቲያናት መተከል አለባቸው እነዚያን የሚያስተዳድሩ ሰዎች መኖር አለባቸው ዲያቆናት መኖር አለባቸው እየሰፋ ሲሄድ ደግሞ እስከ ጉባኤ መተከል ድረስ ይደርሳል። እንግዲህ ያ ከሆነ በኋላ በርግጥ ነው ከቤተ መንግስት ድጋፍ የሚያስፈልግበት ጊዜ ገዳሙ ቅላ እንዲያገኝ ይጠይቃሉ። በጊዜውም ደግሞ የራሳችን ጳጳሳት ራሳችን መሾም እስከምንጀምር ድረስ የነበሩን ከግብጽ የሚመጡ አንድ ሊቀ ጳጳስ ብቻ ነው የሚኖሩን። ስለዚህ መጥቶ ታቦቱን ማስባርኮ እንዲያው ብሎ ለመሄድ ክህነቱን ተቀብሎ ለመሄድ ወደ ቤተ መንግስት መምጣት አለባቸው። በዚህ መልኩ እንትኑ ይጀምራል ማለት ነው። ግንኙነቱ እየሰፋ እንትን ይላል። ከዛ ውጭ ግን በየተዋረዱ ያሉ ሹማምንት ክርስቲያንም ቢሆኑ የሌላ ሃይማኖት ተከታይም ቢሆኑ በቤተ መንግስቱ እውቅና እስካላቸው ድረስ አካባቢያቸው ማስተዳደር ሃይማኖቶቹ በስርዓት እዚህ አካባቢ ያለምንም ጫና እንዲኖሩ ይደረግላቸው ነበረ። ስለዚህ መጀመሪያ ማስፋፋቱ በቤተ መንግስት ሆን ተብሎ ታስቦበት ብቻ ሳይሆን እንደዛ ብቻ ሳይሆን አባቶቹ ራሳቸው ሐዋርያ አገልግሎት ለመስጠት ወደ ተለያዩ ቦታዎች ይሄዳሉ። ከነዛ ውስጥ አንዱ አገር ውስጥ ያለው ክርስትና ያልተሰበከበት አካባቢ ሊሆን ይችላል። እዚያ ይሄዳሉ። አንዳንድ ቦታ ላይ ደግሞ ክርስትናው በተለያየ ምክንያት ይጠፋል። ጠላቶች ይነሳሉ፣ አማኞቹን ይገላሉ፣ ያርዳሉ፣ ቤተ ክርስቲያናትን ያቃጥላሉ። የቀረው ሰው ፈልሶ ወደ ሌላ ቦታ ይሰደዳል። በዚህ ጊዜ መቼም ሰው ትቶ የተቀበረበትን ቦታ አይተውምና ተመልሰው ደግሞ እንደገና አካባቢውን የጠፉት ገዳማት ወይ ቤተክርስቲያናት በማቅናት ሲጀመር እንደገና መልሶ መስራት ሲጀመር ሰው ተመልሶ ያን አካባቢ ይዘዋል ማለት ነው። እንደ ጥሩ ምሳሌ በግራኝ ጊዜ የጠፉትን በይሁዲት ጊዜ የጠፉትን ገዳማት ብናይ ተመልሰው እንደገና ተቋቁመዋል። እንደዚህ ሲቋቋሙ ግን የነበረውን ታሪክ መረጃ በመያዝ በትውፊትም ስለሚተላለፉ ጠፍተው እንዳይቀሩ የጥንቶቹንም ማስታወስ ስለሚገባ ሂደው አካባቢው እንደገና ቅዱሳን መካናት ስለሆኑ መልሰው ያቀማቸዋል ማለት ነው። እንዲህ አይነት ነገር አለ እና ሰው ዝም ብሎ እንደ አዲስ ምንም ሐዋርያዊ አገልግሎት ለመስጠት ብቻ ሳይሆን ጥንት የጠፉትንም ታሪኩን መሰረት በማድረግ ሂዶ መልሶ የመቆርቆር የማጽናት ነገር አለ እና ብዙ ምክንያቶች አሏቸው። ከነዛ ውስጥ እንዳንዱ ልንይዘው እንችላለን እናንተ ያነሳውን ጥያቄ ማለት ነው። በትልልቅ ደረጃ በጣም ላርጅ ስኬል የምንለው አይነት ነገር በእንግሊዝኛ ካልሆነ በስተቀረ በሎካል ደረጃ በአንዳንድ በትንንሽ ግዛቶች ደረጃ በአሁኑ ወይም በወረዳ በቀበሌ ደረጃ ልንለው እንችላል እንደዚ አይነት ነገር ችግሮች ምንጊዜም ላይጠፉ ይችላሉ። ነገር ግን ማሲቭ የሆነ በጣም በትልቅ እና በጣም አውዳሚ የሆኑ ምእመናን መሞት፣ መፈናቀል፣ የአብያተ ክርስቲያናትና ገዳማት መዘረፍ፣ መቃጠል፣ መውደም እንደዚህ ብዙ ጊዜ ተከስቷል። ከነዚህም ግን በታሪክ አንድ አምስት ወሳኝ የምንላቸው ልናነሳ እንችላለን። እኛው 9ኛው 10ኛው ክፍለ ዘመን ላይ የተነሳችው ጉዲት ወይም እሳቱ ጉዲት በሚለው ነው በብዛት የምታወቀው። ወይም ደግሞ ቤተ ክርስቲያንም ሰዎቹም ታቃጠል ስለነበረ እሳቱም ትባላለች። የእሷን አንድ መያዝ እንችላለን። ከዚያ በኋላ በ17ኛው ክፍለ ዘመን መጀመሪያ በአጼ ሱሲኖስ ጊዜ በኢየሱሳውያን የደረሰው መከራ ነው። ከዛ በኋላ በድርቡሽ ጊዜ የመጣውን ማንሳት እንችላለን። የግራኝ አህመድ 16ኛው ክፍለ ዘመን እዚያ ጊዜ የነበረውን ነገር ማንሳት እንችላለን። የጣሊያንን ዘመን ማንሳት እንችላለን። እንግዲህ እነዚህ የውጭም የውስጥም በውስጥም ችግር ምክንያት የመጡ ናቸው። አንዳንዶቹ አገራዊ ችግር ናቸው፣ የውስጥ ችግር ናቸው። አንዳንዶቹ ደግሞ በውጭ እንደነ የድርቡሽን የጣሊያንንና የኢየሱሳውያኑን ከወሰድን ደግሞ በውጭ ኃይሎች ነው። የግራኝንም ስና ያው ቱርኮች ስለነበሩበት የመኖች እሱም ከዚህ የሚወጣ አይደለም። ይሄ የሚሆነው ምንድን ነው? ከጥንት ጀምሮ ነገስታቱ እንግዲህ ክርስቲያን ናቸው ልናል። ከ330 ዓመተ ምህረት ጀምሮ የኢትዮጵያ ቤተ ክርስቲያን የመንግስት ሃይማኖት ናለች። ነገስታቱ ራሳቸውን የቤተ ክርስቲያን የበላይ ጠባቂ አድርገው ይቆጥራሉ። የሃይማኖት ክርክርና ጉባኤ በሚደረግበት ጊዜ ያለ ንጉሱ አይካሄድም። ንጉሱ ሊቀ ጳጳሱ ባሉበት ነው የሚደረግ የነበረ። በዚህ ምክንያት ክርስቲያን ያልሆኑት ሰዎች ንጉሱን ሲያጠቁ ቤተ ክርስቲያንም አብሮ የማጥቃት ባህል አዳብረው ነበረ። ስለዚህ ንጉሱን ቤተ ክርስቲያን ማጥቃት ማለት ንጉሱን ማጥቃት ማለት ነው። ንጉሱን ማጥቃት ማለት ቤተ ክርስቲያን ማጥቃት ማለት ነው። ስለዚህ ዮዲት ተነሳች። ዮዲት ጉዲት ወይም ጉዲት እሳቱ ልንላት እንችላለን። እሷ ተነሳች። ቀጥታ ታርጌት ያደረገችው ቤተ ክርስቲያንን ነው፣ ሊቃውንትን ነው። ምክንያቱም ቤተ ክርስቲያኑ የሚስፋፋው የሚቀጥለው አስተምህሮ የሚቀጥለው ሊቃውንት እስካሉ ድረስ ነው። አገልግሎት የሚኖረው ካህናት እስካሉ ድረስ ነው። ስለዚህ
እነዚህ ሊቃውንቱ ደግሞ ካህናቱ በቤተ ክርስቲያን ስራ ቢጠመዱም ሊቃውንቱ ግን ህጋውታሉ ስነ ጽሑፍ ያስፋፋሉ ነገስታቱን ይመክራሉ በአገር ጉዳይ እንዲሁን እንዲሁን በሰላም ይፈታውን በሰላም በዘመቻ የሚሆነውን በዘመቻ እንዲሆን የራሳቸውን አስተምህሮ ይሰጣሉ የውጭ ግንኙነት ከክርስቲያንም ክርስቲያን ካሉን መንግስታትም ጋር ቢሆን የሀገርን ክብር በማይነካ መልኩ ግንኙነት ሲፈጥሩ ይሄን ነገር የሚያስኬዱት በቤተ ክርስቲያን ውስጥ የተማሩ ሰዎች ናቸው እና ብዙ ቋንቋም ያውቁ ነበር ለዚያ ደግሞ ከብዙ ቋንቋዎች የተመለሱት መጽሐፍት አሁን በእጃችን የሚገኙ ቤተ ክርስቲያን ቤተ መዛግብት አብያተ መዛግብት የሚገኙ ብዙ ጽሑፎች ይህን ያስረዳሉ ይህ ስለሆነ እንግዲህ የግድ ቤተ ክርስቲያን ማጥቃት ንጉሱን ማጥቃት ነው ብለው እንትን ስለሚሉ በቃ ነገስታቱ የሚያከብሯቸውን ገዳማት እየዞሩ መዝረፍ ማቃጠል የነገስታቱ ብዙ ተከታዮችም ኦርቶዶክሳውያን ነው ብለው ስለሚያስቡ ኦርቶዶክሳውያኑ መግደል የነበረ ስርዓት ነው ይሄ ማለት ግን የሌላ ሃይማኖት ተከታይ የሆኑ ኢትዮጵያውያን አልተጎዱ ማለትም አይደለም ብዙዎች አብረው ሙተዋል ከንጉሱ ጋር ተሰልፈው ብዙ የሞቱበትም ነገር እናያለን በዚህ ምክንያት ነው እንግዲህ የነገስታቱን ለማጥቃት ወይም ለማበሳጨት ወይም ደግሞ በነገስታቱ ላይ የበለጠ ድልን ተቀናጅተናል ለማለት እንዲህ አይነት ነገር ያደርጋሉ ክርስቲያኖችን ይገላሉ አብያተ ክርስቲያናትን ይዘርፋሉ ያወድማሉ ልክ ነው ግን እነቱ ምንድነው ባንዳ አገር የለውም የባንዳና እንደዚህ ራሱን ለባርነት አሳልፎ የሰጠ ሰው አገሩ የጌታው አገር ነው የራሱ አገር አይደለም ህሊናውን ሽጧል ስለዚህ እነሱ ግልጽ ነው የሚዋጉት ለጌቶቻቸው አገር ነው የነበረው ለራሳቸው አገር አልነበረም ባርነት ከጌትነት በልጦባቸዋል በዚህ ምክንያት በእለት ጥቅም ተደልለው ምናልባትም አንዳንዶቹ በነገስታቱ ላይም ተበሳጭተው ሊሆን ይችላል ሹመት ሽልማት ሳያገኙ ሲቀሩ ቀጥታ ወደዛ የመግባት ነገር አለ ግን ይሄ አገራቸውን ወጉ ለማለት በጣም ይከብዳል ምክንያቱም በአንድ አገር የለውም ካለውም የጌታው አገር ነው የሚሆነው እንደ ሃይማኖት ቤተክርስቲያን እንደ ሃይማኖት ተቋም ብቻ ካየናት እያንዳንዱ ክርስቲያን ሃይማኖቱን መጠበቅ አለበት ማስጠበቅ አለበት እርግጥ ነው በዚህ ዘመን መንግስትና ሃይማኖት የተለያዩ ናቸው ተብሎ ሴኩላር ስቴት ኢንፎርሜሽን ላይ እንዳለን ነው ፎርም የተደረገው እሱ ነው ተብሎ ይታሰባል ነገር ግን አሁንም አድሎ አልቆምም ብዙ ጊዜ እንግዲህ ለዘመናት ማለት ከጣሊያን ጀምሮ እንኳን ያለውን በሃያኛው ክፍለ ዘመን ከጣሊያን ጀምሮ ያለውን ብናይ እስካሁንም ድረስ ቤተክርስቲያን ትጠቃለች ልጆቿ በግፍ ይገደላሉ ይፈናቀላሉ እንዲህ አይነት ነገሮች አሉ ስለዚህ ዋናው ነገር እንግዲህ መንግስትና ቤተክርስቲያን ከተያዩ እያንዳንዱ ኦርቶዶክሳዊ እያንዳንዱ ክርስቲያን የሌላ ሃይማኖት ሰውም ቢሆን ደግሞ ሁሉም ኢትዮጵያዊ ነው ኢትዮጵያ እስከሆነ ድረስ የሀገሩ መንግስት የእያንዳንዱን ዜጋ መብትና ክብር የማስጠበቅ ግዴታ አለበት ምክንያቱም እያንዳንዱ ዜጋ ግብር ይከፍላል እያንዳንዱ ዜጋ ሀገሩ አደጋ ላይ ሆና በምትጠራው ጊዜ ይዘምታል እያንዳንዱ ዜጋ ለሀገር ይሄን አድርግ ሲባል ያደርጋል ይህ ማለት አገራዊ ኢትዮጵያዊ በመሆኑ ብቻ የመኖር መብት አለው ኢትዮጵያ ውስጥ ሀብት የማፍራት መብት አለው ከቦታ ቦታ የመንቀሳቀስ መብት አለው ሀገሩን እስካለቀቀ ድረስ እንዲሁ በነጻ የመንቀሳቀስ መብት አለው መታወቂያውን ይዞ ችግር የለም ኢን ፕሪንሲፕል ምለውን በህጉ ደረጃ ማለት ነው እንደዚህ በመርህ ደረጃ ልንለው እንችላለን ስለዚህ እነዚህን ቫዮሌት የሚያደርጉ አካላትን አይደለም በተቋም ደረጃ ተቋምን ታርጌት አድርጎ ማጥፋት ቀርቶ እያንዳንዱን ግለሰብም ቢሆን ያለ ፍርድ ያለ ፍትህ ያጠፋ ሰው በፍርድ መዳኘት ይኖርበታል ለዚያ ደግሞ ፍርድ ቤቶች አሉ ያን ህግ የሚያስፈጽሙ አካላት አሉ የሚቆጣጠሩ አካላት አሉ እነሱ በአግባቡ ስራቸውን ሊሰሩ ይገባል አልበለዚያ ግን እያንዳንዱ ኦርቶዶክሳዊ አንድ ሆኖ ወጥቶ መብቱን ማስከበር ግዴታው ነው ይሄ መብቱ ነው ይሄ የተቋም ታሪክ የቤተ ክርስቲያናችን ታሪክ እንደ አንድ ተቋም ብናየው እንግዲህ 2000 ዓመት ታሪክ ነው ቆጥረው ከ330 ዓመተ ምህረት ጀምረን እስካሁን የምንቆጥረው ጊዜ በይፋ ክርስትና የመንግስት ሃይማኖት ሆኖ የታወጀበትና እስከ 1967 ድረስ ቀዳማዊ ኃይለ ሥላሴ ከስልጣን የወረዱበት ዘመን ማለት ነው እስከዛ ድረስ ቤተክርስቲያን ነገስታት ራሳቸው በቤተክርስቲያን ላይ ተነስተው ነበረ በዚያ ጊዜ ህዝቡ አይ እስከዚህ ድረስማ አይሆንም ሌሎች እምነቶች ለምሳሌ ይመጣሉ ከካቶሊክ ኢየሱሳውያን ማንሳት እንችላለን ጥሩ ምሳሌ ናቸው ለዚህ በአጼ ግላውዲዮስ ጊዜ ነው የመጡት ምክንያቱም የግራኝ አህመድ በቱርኮች ይረዳ ነበረ እነሱ ደግሞ ሌላ የክርስቲያን አላህ ይፈልገው አጋዥ ፈልገው ከፖርቹጋሎች 400 ነፍጠኛ ወታደር በክርስቶፎር ዳጋማ እየተመራ መጣ ጦርነት ተደረገ ግራኝ ተሸነፈ ከዚያ በኋላ የነበሩ ሰዎች ወደ አገራቸው አልተመለሱም ከ100 በላይ ናቸው
እነሱ እንግዲህ ቤተሰብ መስርተው እንዲያ ብሎ እኛ አካባቢ ኖሩ ነበር። እዚያ በኋላ የሆነ ምንድነው ለ17ኛው ክፍለ ዘመን እንግዲህ ከ50 ከ60 አመት በኋላ ግን እምነታቸውን በስርዓት ያራምዱ ነበር። ካቶሊካውያን ሆኖ ነበር የሚኖሩት። የኛን እምነት አልተቀበሉም። ካቶሊካውያን ሆኖ ይኖሩ ነበር። ምንም እንኳን ሁለቱም ክርስቲያን ቢባሉ ማለት ነው። ካቶሊካውያን ናቸው። ያ ሌላ ዲኖሚኔሽን ስለሆነ ነው ይሄን ማነሳው። 1609 አካባቢ ግን በጣም ከባድ ነገር ተነሳ። እንግዲህ ችግሩ ከዛ በፊት ነው። ከ16 17ኛው ክፍለ ዘመን መጀመሪያ 1590ዎቹ ጀምሮ እስከ 1607 ድረስ አካባቢ በትንሹም ቢሆን እንቅስቃሴዎች ነበሩ። ንጉሱ ሃይማኖቱን ቀይሯል ተባለ። ሰው ለዚህ ማስረጃ ይፈልግ ነበር። ከዛ በኋላ የሃይማኖት አባቶች በግልጽ ሰውየውን ማናገር ጀመሩ። ባላባቶችም መኳንንትም መሳፍንትም ምንድነው እያሉ ለማጣራት ሞከሩ። ከዛ በኋላ እንግዲህ በግልጽ ጳጳስ በአደባባይ ሲገደል ጠዳ ይባላል ቦታው እነ ዮልዮስን የመሰሉ በቤተ መንግስት ትልቅ ስፍራና ሞገስ የነበራቸው የንጉሱን እህት ያገቡ ሰው ለሃይማኖታቸው ምተዋል። ስለዚህ ስለ ሃይማኖቱ ቆርጦ የሚነሳ ሰው ያስፈልጋል። ሃይማኖት አንድ ነገር ነው። ስራ፣ ምቾት፣ ድሎት ሌላ ነገር ነው። ስለዚህ ሃይማኖተኛ ነኝ የሚል ሰው ካለ መብቱ ማስጠበቅ አለበት እንደ አንድ ኢትዮጵያዊ እና ይህን ደግሞ መብቱ እንዲያስጠብቅለት ደግሞ የተሾመ መንግስት አለ። ለመንግስት ማንም ግለሰቦቹን ሳይሆን መንግስት የሚለውን መዋቅሩን ራሱን ማለት ነው የተሾመበትን የቆመለትን ዓላማ እንዲያስፈጽም መጠየቅ ያስፈልጋል ማለት ነው። ይሄ ግልጽ መሆን አለበት። ምክንያቱም በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ሌሎቹም ሃይማኖቶች ቢሆኑ በነጻነት የማምለክ በነጻነት እምነታቸውን የማራመድ መብት አላቸው። ስለዚህ ሁላችንም የራሳችን እምነት እናራምዳለን፣ ሌላውን ግን ማጥቃት የለብንም። ግን አንዳንድ ቦታ ላይ ችግር በተነሳ ቁጥር ቀጥታ ሄዱ ኦርቶዶክሳውያን መግደል፣ ማፈናቀል፣ አብያተ ክርስቲያናትን ማቃጠል አሁን ብቻ አይደለም አብዮቱ ጀምሮ የሚደረጉ ናቸው። ከዛ በፊት የሚደረጋሉ የዚህን ያክል የጎሉ አልነበሩም። በይፋ ቅድም ካነሳ ናቸው ከዩዲት ጉዲት ጀምሮ እስከ ጣሊያን የነበሩት ሆን ብሎ አገሪቱን ለማዳከም ምሁር የምታፈራብን ቤተክርስቲያን እንትን ማለት አብዛኛው ሰው ይከተለዋል ተብሎ የሚታሰበውን እምነት ጠላቶች ራሱ ዲፋይል ሊያደርጉ ይችላሉ። ምክንያቱም የኢትዮጵያ ቤተክርስቲያን ትምህርት ቤትነቷ ለኦርቶዶክሳውያን ብቻ አይደለም። ከኦርቶዶክሱ ውጭም ያሉ ሂደት ማጥናት የሚፈልጉ ትልልቅ ንባብ፣ የድርሰት ቅኔዎችን ሁሉ የቅኔ ትምህርትን ሁሉ የሚከታተሉ ሰዎች ነው። ቴዎሎጂካል የሆነውን ነገር ትተው ሌላውን ነገር ግን ይሄ የቀመር ትምህርት ስዕል፣ ሌሎቹን የመሳሰሉ ነገሮች የሚያጠኑ የሌላ ሃይማኖት ሰዎች ነበሩ። ስለዚህ እንደ ጥሩ አንድ ነገር የኢትዮጵያ አይሁዶችን ማየት ይቻላል። የሃይማኖት ቋንቋቸው ግዕዝ ነው። ሂብሩ አይደለም፣ አልነበረም፣ ግዕዝ ነው። ከኛ ቤተክርስቲያን መጥተው ግዕዝ ተምረው መዝሙረ ዳዊት አጥንተው ስምንቱ ብሔራዊ ኦሪትን አጠናቀው ሌሎቹን መጽሐፍት በስርዓት አጥንተው የሚገለበጠውን ገልብጠው በብራና ይህን ነገር ብራና ፍቆ አለስልሶ መጽሐፍ ቤተክርስቲያን ናት እንደ ተቋም ይዘው የኖረች እና ይህን ሁሉ አድርገው እንትን ይለ ስለዚህ የትምህርት ተቋምነቷ ለራሱ ለቤተክርስቲያኑ ለኢትዮጵያ ኦርቶዶክስ ተዋህዶ ብቻ አልነበረም። የንግድ ግንኙነቱ ሌላውም ነገር የቀረጥ ህጎች ሲወጡ የሰብአዊ የምንላቸው መብቶች በስርዓት ተከብረው እንዲኖሩ ሲደረግ ለኦርቶዶክሳዊው ብቻ ተብሎ የሚወጡ ህጎች አልነበሩ። የመንግስት ህግ ለሁሉም ነው፣ ለሚገዛው ነው። መንግስቱ በሚገዛው ሀገር ሁሉ ሃይማኖቱ ምንም ይሁን ምን የሚከበሩ ነው የነበሩ። ለምሳሌ ግብር መክፈል፣ ቀረጥም ቢሆን ግብር መክፈል የሃይማኖት ጉዳይ ሳይሆን የስራ ጉዳይ ነው። በንግድ ስራ የሚተዳደር እያንዳንዱ ሰው ለንጉሱ ግብር ይከፍላል። ግብሩ በየአካባቢ ባሉ ሹሞች ተሰብስቦ ቀረጡ በየበሩ ተሰብስቦ ለንጉሱ ገቢ ይደረጋል። የሚገብረው ግን ሁሉም ኦርቶዶክሳዊ ብቻ አይደለም። ሀገሩ ግን እስካለ ድረስ ነግዶ እስከበላ እስከሰራ ድረስ ይከፍላል። ለሰርቫይቫል ማለት አንድ ሰው በሸክም ይነግድ ከሆነ ግን አይከፍልም ነበር። እነዚህ ሁሉ ህጎች እዚህ ቤተ መንግስት ውስጥ የወጡ ናቸው። በየጊዜው እየታደሱ ለዘመኑ እንዲመጡ እየተደረገ ይደረጋል። አሁንም ተመሳሳይ ነው። በዘመናዊነት ብዙ ነገሮች የተቀየሩ ነገር ይኖራሉ። መንግስትና ሃይማኖት ተለያይቶ ይሆናል። ግን ዜጎችና ሀገር ያላቸው ግንኙነት ጥንትም ዛሬም አንድ አይነት ነው። ስለዚህ መንግስት የዜጎቹን እያንዳንዱ ሰው መብት የማስከበር ግዴታ አለበት። ካልተከበረ ህዝቡ መጠየቅ አለበት። ቤተክርስቲያን እንደ ተቋም እያንዳንዱ ደግሞ ሰው እንደ ዜጋ መጠየቅ አለበት። የአንዱ ስቃይ የሌላው ስቃይ ነው እና የግድ ኦርቶዶክሳውያን ላይ የሚፈጸመውን ግፍና መከራ ለመቃወም የግድ ኦርቶዶክስ መሆን አያስፈልግም። ምክንያቱም አንዳንድ ሀገሮች ላይ ግፍና መከራ ሲፈጸም እኛም ለምን እንዲሆነ ብለን እንጠይቃለን አይደል? ማህበራዊ ሜዳውን ማየት ይቀላል። ለዚህ
ስለዚህ ያ ከሆነ ለሌሎች ሀገሮች ላይ ችግር ሲፈጠር የሚጮህ ኢትዮጵያዊ ማይኖሪቲ ናቸው ተብሎ የሚጠቁል ሌላ ሀገር ላይ ችግር ሲፈጸም ለምን ብሎ የሚጮህ ኢትዮጵያዊ ኢትዮጵያ ውስጥ የገዛው ወንድሙ ሃይማኖቱን መሰረት አድርጎ ሊሆን ይችላል ጎሳውን መሰረት አድርጎ ሊሆን ይችላል የትኛው ምክንያት ቢሆን የሚያመጣው ነገር ጥፋት ሆነ ድርሻ ነገር መቃወም ግዴታ ነው አለበለዚያ ሀገር ሰላም ሆኖ ጸንቶ አይቀጥልም ያ ካልሆነ ደግሞ ሁላችንም መግቢያ አይኖረንም ማለት ነው ቤተክርስቲያን በመከራ ውስጥ ነው ሁሉ ጊዜ የምታልፈው አንዳንዴ ይሄ የጦሩን ፊዚካሊ የሚያጠቃን ወይ ደግሞ ሰው መግደልና ምናምን እንደዚህ ክርስቲያን ማበላሸት ወይ ማውደም የሆኑ ነገሮችን ብቻ ልናነሳ እንችላለን ነገር ግን ቤተክርስቲያን መከራ ይሄ ብቻ አይደለም መቃጠል ማውደም መሰደድ ብቻ አልነበረ ቤተክርስቲያን ውስጥ እዚያው ውስጥ ችግሮች ይነሳሉ የሃይማኖት ክርክሮች ሊሆን ይችላሉ ከውስጥም ከውጭም ችግሮች ይነሳሉ ግን በእነዚህ ችግሮች ውስጥ ይወጡ ያገኘናቸው ትልልቅ ነገሮች አሉ ሃይማኖት ክርክር ተነስተው ንፋቄ ሊስፋፋ በሚልበት ጊዜ እንደነ አባ ጊዮርጊስ ዘጋስጫ እንደነ ዘርዓ ያዕቆብ ንጉሱ አይነት ሰዎች እንደነ አጼ ፋሲል አይነት ሰዎችን አግኝተንበታል በመከራው ውስጥ አልፎ የሚመጡ ቅዱሳንን እንደነ አቡነ ሐራ አይነት እንደነ ቅዱስ ሁለተ ጴጥሮስ እንደነ ቅድስት እህተ ክርስቶስ እንደነ አባ ጽጌ ድንግል አይነት ሰዎችን አግኝተናል እንደነ ዮልዮስ አይነት መኳንንት ሰማዕት ሲሆኑ አይተናል እንደነ አቡነ ስምዖን የመሰሉ ጳጳሳት ህዝባቸውን መርተው ሰማዕት ሲሆኑ አይተናል እንደነ አቡነ ጴጥሮስ አይነት አባቶች ሰማዕት ሲሆኑ አይተናል በመከራው ውስጥ ሰማዕታት እናገኛለን በመከራው ውስጥ ትልልቅ አባቶች እናገኛለን በመከራው ውስጥ አዳዲስ ዕውቀት እናገኛለን እነዚህ ነገሮች ደግሞ ብዙ ጊዜ ያልተቋረጠ መከራ በቤተክርስቲያን ላይ በሚመጣበት ጊዜ ከውስጥም ከውጭም በሚመጣበት ጊዜ ያለ መመከት መንገድ አለ ማለት ነው ያ መንገድ አባቶቻችን የሄዱበት መንገድ ነው ዛሬም ለዘመኑ እንዲመጥን አድርጎ መነሳት ካልሆነ በስተቀር ምንም የተለየ ታሪክ ነው ያለን ቅርስ ነው ያለን ሲሆን እንግዲህ አገረ መንግስቱ ላይ መንግስት ኢትዮጵያ ቤተክርስቲያን ሲጠብቅ የእያንዳንዱን ዜግነት መብት እያከበረ ብቻ ሳይሆን ታሪክንም እየጠበቀ ነው ኢትዮጵያ ቤተክርስቲያን በአለም ካሉ ጥንታውያን ቤተክርስቲያናት አንዷ ናት የስነ ጽሁፍ ሀብታችን እንግዲህ በጣም በጣም እንግዲህ አሁን ከክርስትና መነሳት ጀምሮ በጣም በጣም ረጅም እድሜ ያስቆጠረ ወንጌል ያለው ኢትዮጵያ ውስጥ ነው አንዱ በግዕዝ የተጻፈ ነው የአባ ግሪማ ወንጌል ይባላል ማወቅ ለሚፈልግ ብዙ ብዙ ጽሁፎች አሉ ሌላ ቦታ ላይ ያልነበሩ የአሃት ቤተክርስቲያን ታሪክም እኛ ጋር አለ የነ ስለ ግብጾች እንደ ዮሐንስ መደብር አይነት መጽሐፍት ብንጠቅስ እዚህ ሀገር ላይ እንጠፍተው እኛ ሀገር ብቻ ላይ ነው የሚገኙት እንዲህ አይነት ነገሮችን ስናይ ኢትዮጵያ ቤተክርስቲያን ታሪክን መጠበቅ ኢትዮጵያ በአለም አቀፍ በአለም ያላትን ታሪክ ማቆየት መጠበቅ ነው አንደኛው ይሄ ነገር ነው ከዛ ውጭ ደግሞ እያንዳንዱ ምእመን ቤተክርስቲያኑን መጠበቅ ነው ሊኮራባት የሚችል ቤተክርስቲያን ናት እንግዲህ እንደ አንድ ኢትዮጵያዊ እንደ አንድ ኦርቶዶክሳዊ ይኮራበታል ከዛ ውጭ ደግሞ ሃይማኖቱ ቤተክርስቲያን በምድር ያለች የሰማይ አምባሳደር ናት የሰማይ ኤምባሲ ናት በምድር ያለች የሰማይ ኤምባሲ ናት በቤተክርስቲያን በኩል ወደ ገነት እንሄዳለን በቤተክርስቲያን በኩል ክርስቶስን እናገኛለን ስለዚህ ይሄን መርህ አድርገው አባቶቻችን ተዋግተው ምድራዊ ስጋቸው ምድራዊ ምቾታቸው ሳያሳሳቸው መስዋዕት ሆነዋል እና ትምህርትን ማስፋፋት በስርዓት ሰው ክርስቲያናዊ እንዲሆን ማድረግ በደንብ የበለጠ ጠንካራ እንዲሆን መከራ የበለጠ ያበረታል እና በመከራ ዘመን ሰው ጠንካራ እንዲሆን እንዲወጣ እያንዳንዱ የሃይማኖት አባቶችም እያንዳንዱ ምእመንም ተግቶ ሃይማኖቱን እንትን ማለት አለበት መጠበቅ አለበት ማር አለበት ከዚያ ባለፈ ግን እውነት መንግስት ካለ እውነት ህጎች የሚሰሩ ከሆነ እውነት ህጎች ሁሉንም እኩል ትሪት የሚያደርጉ ከሆነ መደረግ ያለበት አንድ ነገር ነው የሚገባው የተሾመው አካል አድሎውን ትቶ እያንዳንዱን ሃይማኖት እያንዳንዱን ኢትዮጵያዊ ያለምንም ልዩነት መብቱን ማስጠበቅ አለበት ይህ እንዲሆን ደግሞ ግፊትና ጫና ማድረግ የእያንዳንዱ ዜጋ በተለይም ደግሞ ተጠቂ የሆነው አካል የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ይህን ነገር ሊያደርግ ይገባዋል ያ ማለት ግን እኔ ከሌላው ልውለጥ ሳይሆን ሁሉም እኩል ሆኖ ይታይ በእኩል አይን ይታይ አድሎ አንዱን ልጅ ሌላውን የእንጀራ ልጅ የማድረግ ያክል አንዱን ባላባት አንዱን መጤ ማድረግ ነገር መቆም አለበት የኢትዮጵያ ቤተክርስቲያን ላለፉት 17 ክፍለ ዘመናት ሀገርን ቀጥ አድርጋ የያዘች ትምህርትን ያስፋፋች ቅርስ የጠበቀች ሀገር ናት እና ታሪኩም እያንዳንዱ እነ ላሊበላ ዩስቲ እንግዲህ እዚያ ውስጥ ብዙ ነገር እናያለን የሚጠረብ ድንጋይ ከማይጠረብ ድንጋይ ለይቶ እዚያ ላይ መቅደስ አንጾ ያሁን ለሺህ ዓመታት የሚቆይ
መስራት ትልቅ ነገር ነው። ዝም ብለ ቃል ትምርት ብቻ ሳይሆን በአርኪኦሎጂውም በስነ ህንጻውም በሙዚቃውም በስነ ስዕሉም በሌሎችም ነገር ቢሆን ህግ በማውጣት በተለይም ደግሞ እያንዳንዱን ህዝብ የሚገዛው ህግ ነውና ህግን በማውጣት በማስፈጸም ረገድ ሰው በክፉ ቀን ተቻችሎ አብሮ ተዛዝኖ እንዲኖር በማድረግ ረገድ ከኦርቶዶክሳውያን ብቻ ሳይሆን በአካባቢያችን ካሉ የባህላዊ እምነት ተከታዮችም ሊሆን ይችላሉ፣ የእስልምና እምነት ተከታዮች ሊሆን ይችላሉ፣ ሌሎችም ኢትዮጵያውያን ጋር በሰላም መኖርን ስታበረታታ የኖረች ናት። ስለዚህ ገለጥ ገለጥ ማድረግ ነው መጽሐፍን። ይህን ታሪኩን ደግሞ ሌሎች በማስተማር ማለት ኃላፊነት ያለብን ሰዎች ለተተኪው ትውልድ በማስተማር ትውልድ የሚያስተምሩ ቤተክርስቲያንም በቤተ መንግስትም በትምህርት ቤትም ያሉት ሰዎች በዘመናዊ ትምህርት ቤትም ቢሆን ያልተዛባውን ኢንስትሩመንታል ሆኖ የሆነን አካል ለማጥቃት የሚጻፍ ታሪክ ሳይሆን ትክክለኛ ዶኪመንቶች የሚናገሩትን ታሪካዊ መረጃ ያላቸው ማስረጃ ያለ በማስረጃ የተረጋገጠ ታሪክን በማስተማር እውነተኛውን የታሪክ መረዳት ማዳበር ይጠበቅባቸዋል ማለት ነው። ይህ ሲሆን ደግሞ ሁሉም ትክክለኛውን ታሪክ ያውቃል፣ በዛ ይኮራል። ክርስቲያናዊ መንግስትነት፣ ክርስቲያናዊ ታሪክ፣ ክርስቲያን ሀገር መሆን በኢትዮጵያ የተጀመረ አይደለም። እኛ ማለት እንግዲህ አሉ፣ ሙዚየም ውስጥ አሉ፣ ቤተመዘክር ውስጥ አሉ፣ አርካይቮቻችን በዚህ ሙሉ ናቸው። ግን ሌሎችን ሀገር ወደ አውሮፓ ብንሄድ ባንዲራቸው ላይ መስቀል ያላቸው ሀገሮች ብዙ ናቸው፣ አሁን ሴኩላር ናቸው። ያ ማለት ጥንት ክርስትናን የሃይማኖት የመንግስት ሃይማኖት ማድረጋቸው በዘንድሮ ላይ በቃ አንዳንድ ታሪክ ይያዛል እንጂ ከዛ ውጭ የተለየ ነገር የለውም። ስለዚህ ወደፊት ለመራመድ የጥንቱን ማወቅ ይገባል። የጥንቱን ታሪክ ለዘንድሮ መፈራረጃ ማድረግ ኢሞራላዊ ነው፣ ምንም ጥቅም የለውም፣ ሀገርም ወደፊት አያስቀጥልም። ስለዚህ ታሪክን ለታሪክ መቀበል፣ ካለፈው ነገር መማር፣ መልካሙን ለመልካም ነገር ይረዳናል። መጥፎውም ቢሆን ደግሞ ተምረን እንዳንደግመው፣ ትውልድ እንዳይደግመው ያደርጋል። መልካሙን የበለጠ እንትን እናደርገዋለን እና ዴቨሎፕ እናደርገዋለን። መጥፎውን ደግሞ ተምረንበት እንዳይደግም እንተጋለን፣ እንሰራለን ማለት ነው። ይሄ ነው መሆን ያለበት።